ቡድን አብረን ከእናንተ ጋር ስለሆንን በጣም ደስ ብሎናል። ጥሩ የረፍት ቀንን እያሳለፍን እንደሆነ እምነታችን ነው። አሁን ደግሞ ቦርድ ሴልፎን አዲስ አበባ የፌስቡክ ገጽ ጋር በስልክ የተነሱ የፎቶግራፍ ውድድር ሰዓታችን ላይ ደርሰናል። የባለፈውን ሳምንት አሸናፊ ፎቶግራፍ አይተን እንመለስ። በቀጣይ ደግሞ እናንተ ድምጽ የምትሰጡባቸውን 20 ፎቶግራፎች ወደ እናንተ እናደርሳለን። እሁድም በኢቢኤስ ይቀጥላል። መልካም ጊዜ።